ከትልቅ ህይወት ውስጥ ከትልቅ የተራቀቀ ቤተሰብ ውስጥ ወጣው ከ200 ብር ያነሰ ቤት ተከራይተው ያላቸው ነገር ሁሉ ለምስኪኖችና ለችግረኞች ሰጥተው ጅማሮ ያኔ ተጀመረ። እስካሁን ድረስ የድርጅታችን በላይ ተጣባቂ ናቸው። ክርስቲያኖች ነበሩ አሉ ይኖራሉ። ለምን እንቅስቃሴዎቹ አንተ ሙስሊም ካልሆንክ አትገባባቸውም አንተ ክርስቲያን ካልሆንክ አትገባባቸውም የሚባሉ እንቅስቃሴዎች እስካሉኑ ጊዜ ድረስ ምንም ካንተ ጋር ስጋዊም ቀዝ ሃይማኖታዊም ቀጠናዊም አገራዊም ዝምድና የሌለው አሌክሳንደር ዘግሬትን ጀግና ብለህ ለምን ነው ኢማም አህመድን ጀግና ማለት የሚተናነቀ? እኔ መሐመድ ካሳ በኢትዮጵያዊነቴ ላይ ሰጪም ከልካይም የለም። ምንም ከኢትዮጵያዊነቴ ሊያጎልብኝ የሚያስብ አካል ያዝናናኛል። እንደውም የሱን ኢትዮጵያዊነት እጠራጠራለሁ። ብዙ ሰው የሙስሊሞች መደራጀት በስጋት ያየዋል። በጥምህቃል ይነግር አንተ ለምንድን ነው ያንተ ክርስትና በወን በቅጡ ሳይገባ የኔን እስልምና የምትተቸው? ሁሉም የያዘው እስቲ ይግባው፣ እስቲ በያዘው ሀቀኛ ይሁን። እውነት የኢትዮጵያ ሙስሊሞች ለዚች ሀገር ጠላት ናቸው? አጥፊ ናቸው? እስኪ ግለጡ። ከጎናችሁ ያለውን አህመድ፣ መሐመድ፣ ሸምሱ ሱቅ፣ ሙስጠፋ ሱቅ፣ እናታችሁን፣ አክስቲያችሁን፣ እትዬ ፋጡማን፣ እትዬ ዙበይዳ እዩ። እስኪ መስጊድ ውስጥ የተሰራ ፊልም ገጥሞ ያውቃል? 90% የኢትዮጵያ ፊልሞች ሆድ ሲብሳቸው ገጸ ባህሪ ቤት ነው የሚሄደው፣ ቤተክርስቲያን ሄዶ ይጸልያል። እስራኤሎች በኢየሱስ አያምኑ። በዚህ ሰዓት ኢየሱስን ቢያገኙት መልሰው ይሰቅሉታል። እኛ ኢትዮጵያውያን ካለን ላይ የቀነስን ከዝምድናችን ላይ ከጉርብትናችን ላይ ከመስተዋድዳችን ላይ ከራሳችን ከአንድ ማንነታችን ላይ ከዚህ ከአምስቱ ጣታችን ላይ አንዱን እየቀነስን ሁለቱን እየቀነስን እስከ መቼ ነው ልንሄድ የምንችለው? በዙሪያችን ያለው ፖለቲካ መቼ ነው የሚገባል? በበጎ ስማችን እንዲነሳ፣ በቀና ስማችን እንዲነሳ፣ ነገ ልጆቻችን እንዳያፍሩብን፣ ነገ ታሪክ በመጥፎ እንዳይጽፈን የምንችለውን ነገር ሁሉ እናደርግ። እስኪ ዛሬ አሁን ሁሉም ነገር ይብቃ ብለን እንደ አዲስ እንጀምር። ምንድን ነው ይሄንን ለማድረግ የከበደን? ብዙ ነገር ነው፣ ግን እሱን ትተነው እንሞክር። እንደውም እናንተ ሙስሊሞች አበዛችሁት፣ ወደ መጣችሁበት አረብ ሀገር እንመልሳችኋለን ይሉኛል። ካሉኑና ተመልካቾች ይሄንን አስቡና በየቤታችሁ በደንብ ተዝናኑ። ማሚ፣ እንግዲህ በምዕራፍ አንድ ቆይታችን ያለውን ወቅታዊ ችግር አስመልክተን ከጣ እየተነስተን አይደለ የ47 ቀን ጉዞ ያደዋውን ጉዞ ጨምረን እየተመለከት መጣንና በእስልምና ጉዳዮች ያለውን ጉዳይም ተመልክተን ምዕራፍ አንድ ዘግተናል። ምዕራፍ ሁለት እስኪ ደግሞ እስኪ ማሚ ስለ መልካምነት ብናወራስ? እንግዲህ አገር ሃይማኖተኞች እየጾሙ ነው፣ አገር ግን ያለቀሰች ነው፣ እየተጎዳች ነው። እና እንዲሁ እስኪ መልካም ነገር ተስፋ ነገር ቢኖረን ብለን እናስብና ስራ ተስፋ ነገር እናውራ። አሁን አንተ እየሰራ ያለው በበጎ ፈቃድነት ብዙ ስራዎች እየሰራ እናውቃለሁ። ዛሬም ከቀጠሯችን 1:40 ዘግይተህ መጥተሃል። የዘገየበት ምክንያት የስራ ጉዳይ ሆኖብን አይደለ? የመልካምነት ተግባር ጉዳይ ነው እና እስኪ ስለሱ ንገረን መጀመሪያ። እስኪ ያው መንገድ አቅሜ በሚችለው መልኩ የበጎ ፈቃደኝነት እንቅስቃሴዎች ላይ እሳተፋለሁ። ግዴታዬም ነው ለኔ፣ የኔ የህይወት መንገድ አንዱ ያ ስለሆነ በጎ ፈቃድ ለራስህ ማታ ገብተህ ስትተኛ ራስህን ኦዲት ስታደርግ ራስህን ስትገመግም ደስ ይልሃል። በጎ ነገር ሰርተህ ስትገባ ለነገም ልጅህ ቤተሰብህ የሚያገሰው ይሄን አድርጓል ብሎ ሲልህ ደስ ይላል። ለምን መልካምነት ለራስ ነው። ከዛ መልካምነት የሚለካው እንደ ሰውየው ነው ማለት እንደ ለኪው ነው። ለእኔ መልካም ነው ብዬ ያረኩት ነገር ምናልባት አንተን ላስደስትክ
ይችላልና ሁሉንም ሰው አታስደስተምና ግን በጎነት በጣም ድራለ ትልቅ ድራላችሁ አ እሱ ሌላ ያድር እኔ ስለዛ ነው ተፈልጌ ነው ድራችሁ ባለፈው አመት ኮሮና እንደገባ አካባቢ በጣም በርካታ ሰዎችን መመገቡን ተማሪዎች እየተማሩ መሆኑን ብዙ ነገሮች እየሰራ ያለ ለተቋም እንደሆነ ነው መሰሞና በዛ ላይ ምርምር ማከለም አላችሁ ስለሱን ተወራ ፈልጌ ነው ማሙ እሺ ወደሱ ከመግባቴ በፊት ነው በጎ ፈቃደኝነት ስራዎች ላይ ብዙ አመት ተንቀሳቅሰናል ተንቀሳቅሻል አዲስ አበባ ውስጥ በብዙ አይነት መንገድ ኢትዮጵያ ውስጥ በሁሉም ቦታ ካለፉት 22-23 አመት ጀምሮ ኤችአይቪን በመከላከል ዛፍ በማስተከል የችግኝ ዘመቻ በጣም በብዙ መንገድ በአርትፎ ጥበብ ለተፈጥሮ የሚል ረጅም ጊዜ የቆየ ጥበብን ለተፈጥሮ ክብካቤ ጥበብ የተፈጥሮ ውለታ አለባት የኪነ ጥበብ ሰዎች የጥበብን ውለታ ከፍለን አንጨርስም ግን ብዙ አስተዋጽኦ ያደረግን አይደለም የሚል ትልቅ ዘመቻ ነበር የአፈር ክብካቤ የአፈር ዘመቻ የሚል አስተባብሬ በጣም ብዙ ስራዎችን ሰራ ነበር የተፈጥሮሽ በጎ ስራ ይሰሩ የተፈጥሮ ጀግኖች ሽልማት አዘጋጅ ነበረ ኢትዮጵያ አረንጓዴ ኢኒሼቲቭ የሚል ኢትዮጵያን አረንጓዴ እናረጋለን ብለ እኔ ዘሪቱ ሚካኤል በላይነ ኮንሰርቶች የኪነ ጥበብ ትልቅ ዘመቻዎች እናደርግ ነበረ ብዙ ከዛ ደግሞ በተለያዩ ጊዜ ኢትዮጵያ ውስጥ በሚነሱ ጉዳዮች ችግሮች ሊቢያ ላይ ወገኖቻችን የሞቱ የተገደሉ ጊዜ ቤተሰቦቻቸውን ከመንከባከብ ከመርዳት ይሄ ቆሼ የተደረመሰ ጊዜ ሌሎችን በመላው ኢትዮጵያ እስካሁን ድረስ በተካሄዱ ማናቸውም ሰው ሰራሽ ተፈጥሯዊ ጉዳዮች ጎርፍ አፋር ጎርፍ ስልጤ አካባቢ ሌሎችም ደቡብ ኮንሶም ሁሉም ጋር የቻልነውን ያህል ጥረት እናደርጋለን ከቅርብ ጊዜ ወዲህ እኔና ሬቹ መቴ ሰብአዊ መብት ጥምረት ለሰብአዊነት ወይ ሰብአዊነት ጥምረት ቅድሚያ ለሰብአዊነት ጉዞ አድዋ በጋራ በመሆን የተለያዩ እንቅስቃሴዎች እናደርጋለን ከዛም በተጨማሪ ከታማኝ ጋር ከዚህ በፊትም ቡራዩ አካባቢ በተከሰተው ችግር ሌሎችን ቦታዎች ጋር በጋራ የተለያዩ የበጎ ስራ እንቅስቃሴዎችን እናደርጋለን እንዲሁም በተለይ በቅርብ በሀገራችን ተከስቶ በነበሩ ችግሮች የመተከሉንም የትግራዩንም ሌሎችንም ሁሉም ደግሞ ከዚህ ጋር የሚሰሩትን ለየብቻ ከምንሰራ አንድ ላይ እንሁን ብለን የተለያዩ እንቅስቃሴዎችን አድርገን ነበር እያደረግን ነው አሉ ብዙ ናቸው አሁን ደግሞ በአሁኑ ሰዓት ቢላሉል ሀበሺ የሚባል የልማትና መረዳጃ እድር ውስጥ በበጎ ፈቃደኝነት እዛ ላይ በጣም የበለጠ ከጊዜ ግማሹን ደግሞ ለዛ ሰጥቼ እዛ ላይ እንቀሳቀሳለሁ ቢላል ሀበሺ ከተመሰረተ 20 አመቱ ነው የኛ ታላላቅ ወንድሞች የመሰረቱት ተቋም ነው እድር ነው እድር የሆነበት ምክንያት ኢትዮጵያ ውስጥ ሁሉም ተቋማት አብዛኞቹ ኤንጂኦዎች ናቸው ኤንጂኦ መሆን ኤንጂኦ ልክ አይደለም ይያልን አይደለም ይያልኩ አይደለም ያስፈልጋል ግን እድር በኢትዮጵያ ሁለንተናዊ ጉዳዮች ላይ ከባድ ከመነላቸው የማህበራዊ አገልግሎት የህዝብ መረጋጋት የጤና ጥበቃን ስራ በማገዝ የስነ አእምሮ ህክምናን በማገዝ የመዘጋጃን ስራ በማገዝ በርካታ የቤተሰብ እንዳይበተን የቤተሰብ ጉዳዮችን አገራዊ መስተጋብሩ እንዳይናጋ ከፍተኛ ውለታ ከዋሉ ተቋማት ውስጥ በዋነኝነት ትልቁ ተቋም እድር ነው። ኢትዮጵያ ለዓለም የምትሰጠው ትልቁ ቅርስ ነው። ዓለም ላይ መዝገብ ያለብን ማህበራዊ ቅርስ ነው። ቀጥሎ ቁብ ነው። ስለ እድር እና ስለሆነ የምናወራው ቁብ ሌላ ጊዜ እና ይሄ ድርጅቱን በእድር ፈቃድ ነው ያደረግነው እስካሁን ከ10200 በላይ ተማሪዎችን ከኬጂ እስከ ዩኒቨርሲቲ ያስተምራል። ሙስሊሞችን ነው? አይደለም። ሙስሊም ፈልጋ በእምነት ተረጆቻችን በእምነት አንገድም። ከተቆረጠሉ ነው? አዎ።
አጋጣሚ ሆኖ ግን እድሩ ሲቋቋም አብዛኛው የእድሩ ያቋቋመው ሙስሊሙ እንደዚህ አይነት እድሮች በብዛት እንደ ወእድር ሲቋቋም ኢትዮጵያ ውስጥ ካየው ወይ በሃይማኖት ወይ በአካባቢ ወይ በጓደኝነት የሚተዋወቅ ሰው ነው ወይ በሰፈር ነው እድር የሚቋቋመውና ስለዚህ ይሄ እድር የልማትና መረዳጃ እድር ነው። አሁን 4600 አካባቢ ደርሳሉ ሰዎች በላይ ቀብሯል። 24 ሰዓት የቀብር አገልግሎት ነጻ ይሰጣል በራሱ 3 መኪኖች ከሙስሊም ከሆኑ እስላም መቃብር የሚባል ቦታ በተለምዶ ኮልፌም ሌሎችም የሙስሊም መቃብሮች ላይ አጥቦ ከፍኖ ሰላተ ጀናዛ ጸሎት ተደርጎ ያስቀብራል። ክርስቲያን ከሆኑ ጸሎቱ ስነ ስርዓትን ብዙ ስለማናቅ ወስተን ቤተክርስቲያን እንሰጣለን። የ1900 በላይ አረጋውያንን የመደገፍና የማቋቋም ስራ ሰርቷል። ከ350 በላይ በተለይ ሴቶችን በማደራጀትና ስራ ራሳቸውን እንዲችሉ የማድረግ ስራዎችን ሰርቷል። በኮሮና ብቻ ከ6000 በላይ ቤተሰቦችን የ3 ወር አስቤዛ ሰጥቷል። ባለፈው አመት ፋሲካ፣ ገና፣ አዲስ አመት ሙስሊም ላልሆኑ ሰዎች የበዓል መዋያ ድጋፍ ከኮሮና ጋር በተያያዘ ሙስሊም ለሆኑት ደግሞ አረፋና ኢድ ላይ እና ጾም መያዣ ረመዳን ላይ አስቤዛ ሰጥቷል። ነጻ ህክምና ለበርካታ ሰዎች አሁንም በቅርብ ከ400 በላይ አረጋውያንን ነጻ የአይን ህክምና ከሐኪሞች ቡድን ጋር በመተባበር ለመስጠት ዝግጅት ላይ ነው ረመዳን 27 ላይ። ከዚህ በዘለለ በኢትዮጵያ ብቸኛ የሚባል የሙስሊም ቅርሶችን ሰብስቦ የያዘ ሙዚየም አቋቁሟል። የሴቶች ብቻ ጂምናዚየም አለው። ቤተ መጻሕፍት አለው። ቤተ መጻሕፍቱ ሁለንተናዊ የሳይንስ፣ የትምህርት፣ የህክምና፣ የምህንድስና ላይ ትኩረት ቢያደርግም በርከት ያሉ ታሪክ ሁሉም አገሪቷ ውስጥ ያሉ መጻሕፍቶችን የያዘ መጠነኛ ቤተ መጻሕፍትና ኢስላማዊ ደግሞ ጥናቶች ላይ አደርጋለሁ የሚል ደግሞ ሙሉ ለሙሉ ኢስላሚክ መጻሕፍቶች የሚገኙበት ቤተ መጻሕፍት አለው። በቅርቡ ደግሞ ሚዲያ እና ኮሚኒኬሽን ላይ እኔ የምመራው ዘርፍ ሚዲያ ላይ ወጣቶች ብዙ ሚዲያ ላይ መሰማራት የሚፈልጉ ወጣቶች የስቱዲዮ ራሳቸውን የሚገልጹበት ክሬቲቭ ሆነው የፈጠራ ሰዎች ሆነው ችግር እንዳለባቸው በመረዳት ዘመናዊ የኦዲዮ ቪዥዋል ስቱዲዮ አቋቁመናል። እዛ ውስጥ ወጣቶች መጥተው በጣም በተመጣጣኝ ክፍያ ከነጻ ትንሽ ከፍ ባለ ክፍያ ሀሳባቸውን ኤክሰርሳይዝ የሚያደርጉበት ሜዳ ዘጋጅተናል። እንዲሁም የብሮድካስት ስልጠና ሳውንድ ስልጠና ኢትዮጵያ ውስጥ የሚሰጥ ተቋም የለም። ላይቲንግ ስልጠና የሚሰጥ ተቋም የለም። ሲኒማቶግራፊ የተወሰኑ በጣት የሚቆጠሩ ተቋማት አሉ። እነሱን ጨምረን ሚዲያ ላይ አጫጭርና የመካከለኛ ጊዜ ስልጠናዎችን ለመስጠት እና ኃላፊነታችንን ትውልዱን ለማድረግ ለመወጣት ኦልሬዲ ሁሉን ነገር አመቻችተን በቅርቡ በወራት ጊዜ ውስጥ ይሄ ስልጠና ማዕከል ኦን ይሆናል። በክፍያ የተወሰኑት ይከፍላሉ፣ የተወሰኑት ደግሞ ስኮላርሺፕ እናዘጋጃለን ብለን አስበናል። ከዚህ ይሄን ሁሉ የምናረጋው እራሳችን ህንፃ ላይ ነው። ቢላል ሀበሺ የልማትና መረዳጃ ማዕከል የራሱን ህንፃ ገንብቷል። ህንፃው ቦታው ገዝተን ነው። መካኒሳ አካባቢ ነው ያለው ህንፃው። ቢላል ቲቪ የነበረው ማለት አይደለም? አይ ቢላል ቲቪ የነበረው አይደለም። ስለዚህ ከዚህ በዘለለ ኮልፌ አካባቢ በወቅፍ ወይም በስጦታ የተሰጠን ቦታ ላይ የእናቶችና ህጻናት ክሊኒክ ለመክፈት እንቅስቃሴ ጀምረናል። ፕሮሰስ ላይ ነን። በቅርቡ ግን ከአለርት ጋር እንቅስቃሴ እያደረግን ነው። ከአለርት ሆስፒታል ጋር መካኒሳ አካባቢ እዛው ቆሼ ተሻግሮ በራሳችን ቦታ ላይ የድሮ አባል የሰጡን ትልቅ 15 ሚሊዮን ብር አካባቢ የሚያወጣ G+2 ቤት ላይ የሱስ ማገገሚያና የስነ አእምሮ ህክምና ማዕከል እየከፈትን ነው። ለምን ወጣቶች አሁን ጊዜ ወደ ሱስ እየገቡ አገርን የሚጠቅሙ የተሻለ ኢትዮጵያን ነገ የሚያደርጉ አገሪቷ ብዙ ኢንቨስት ያደረገችባቸው ልጆች በሱስ
እየጠፉብን ነው። ስለዚህ እነሱን የሚያርቅ የኢየሱስ ማገገሚያ ማዕከልና የአእምሮ የስነ አእምሮ ህክምና በመጠኑ የሚሰጥ ማዕከል ለመክፈት ቅድመ ዝግጅት ሁሉ አጨርሰን በዚህ 3 4 ወር ውስጥ ክሊኒኩ አገልግሎት ይሰጣል። ሌሎችም ትምህርት ቤቶችና ከዛ ደግሞ የወጣቶች የክህሎት ማዳበሪያ ማዕከል ሙያ ለሴቶች ለወንዶች የክህሎት ማዳበሪያ ማዕከል ሱም በዚህ 3 ወር ውስጥ አካባቢ ስራ የሚጀምር ፕሮጀክቱን ጨርሰን እንቅስቃሴ እያደረግን ነው። ይሄ ሁሉ ሲሆን የቢላል ተቋም ከሌሎች ተቋማት ሚለየው ምንድነው? 100% ገቢው በጀቱ በኢትዮጵያውያንና በኢትዮጵያውያን ላይ ተመሰረተ ብቻ ነው። እስከዚህ ሰዓት ድረስ ምንም አይነት ዓለም አቀፍ ብር ተቀብለናል አናውቅም። ከየትኛው ረጂ ለጋሽ ተቋም አገር ውስጥም ካለ ውጭ ሀገርም ካለ አባላት አሉ። የፊላል በጎ አድራጊ አባላት የምንላቸው ከነሱ በሚክሰበሰብ መዋጮ ነው። ስንድብር ሰብስበው አሁን ኮንሰል ማመን ከአንድ ብር ለብዙ ዘመናት 10 ብር ብቻ ነበር የምንሰበሰበው። ከዛ 20 ብር አደረግነው። ከ20 ብር በላይ ማዋጣትም አይቻልም ነበር ከዚህ ቀደም። እንደው በዋነኝነት ትኩረት ይሄ ውይይታችን ትኩረት እንዲያደርግ ይሄ ድርጅት እንዴት ተመሰረተ የሚለውን ስንወስድ የዚህ ድርጅት መስራች ኡስታዝ መሐመድ ጀማል ጎናፈር ይባላሉ። በአንድ ወቅት ከጥሩ ቤተሰብ የወጡ በጣም ሀብታም እጅግ በጣም የተንደላቀቀ ህይወት የሚኖሩ የኛ በእስልምና አስተምሮ አሁን ባለው ከፍ ያለ ወቀት ላይ የሚገኙ የኛ መምህራችን አባታችን ናቸው። እሳቸው በወቅቱ ከዛሬ 27 28 30 አመት አካባቢ ጀምሮ ነው የዚህ ድርጅት ጥንስስን ይዘውት የመጡት። ከዛሬ 30 አመት በፊት በተንደላቀቀ ቤት ውስጥ በተንደላቀቀ መኪና ውስጥ በጥሩ ያለባበስ በጥሩ ሁኔታ የንግድ ሁኔታ ላይ ይኖሩ የነበሩ ሰው ሁሉ ነገራቸውን ትተው ህዝቤና ወገኔ ላስራ ችግሩን ልቅረፍ ብለው ያላቸውን ነገር ሁሉ ለዚህ አውለው ከዛ ከትልቅ ጂ ፕላስ ትልቅ ቤት ውስጥ ከትልቅ ኪዩት ውስጥ ከትልቅ የተራቀቀ ቤተሰብ ውስጥ ወጥተው ከ200 ብር ያነሰ ቤት ተከራይተው ያላቸውን ነገር ሁሉ ለምስኪኖችና ለችግረኞች ሰጥተው ጅማሮ ያን የተጀመረ እስካሁን ድረስ የድርጅታችን የበላይ ጠባቂ ናቸው። ብዙ ነገር ሐሳብ ከማመንጨት እስካሁን እንዲሄድ ለሰለም ሙዚየሙን ሙሉ ለሙሉ እሳቸው ገጠር እየገቡ በጣም ብዙ በተለይ ሰሜን ኢትዮጵያ ከዚህ ባቲ ወሎ ሁሉም ወረዳዎች ሰሜን ወሎ ሐረር አካባቢ በእግር በመሄድ አዲስ አበባ ውስጥ ትልልቅ ሸሆች ጋር በመሄድ ይሄ ቅርሶች መጻፎች አሮጌ ተራ በመዞር ከትልቅ ከሳቸው ግስብና ለልና ወረድ ብለው የሰበሰቧቸው መጻፍቶች ናቸው ኪታቦች ናቸው። አሁን ትልቅ ቅርስ ሆነው በኢትዮጵያ ደረጃ ትልቁ ሙዚየም ማቋቋም የቻለው ይሄንንም ተቋም ሲቋቋም በጣም በርካታ እንቅስቃሴዎች አድርጓል። ከዛ ሁለተኛው ወጣቶች የኛኞቹ አሁን ጎልማሳና ትልልቅ የሆኑት ከ25 አመት በፊት ወንድሞቻችን በ10 ብር መዋጮ ነው የጀመሩት። ደሞ አብዛኞቹ የቅጥር ሰራተኞች ነበሩ። 10 ብር ከደሞዛቸው ያዋጡ ያን የዛሬ 20 አመት 10 ብር ለአንድ ተማሪ ይወርቃል። 25 አመት የወር የትምህርት አስፔዛ ይሸፍናል በሚል እሱ እየተደረገ ዛሬ ላይ ደርሷል። ዛሬም ቢሆን ግን የሰደቃ አባላት ምንላቸው ወይም የመዋጮ አባላት ምንላቸው 4000 አካባቢ ደርሷል። አሁን አባላቶቻችን እነሱ በሚያዋጡት መዋጮ እና ሰዎች በሚሰጡን መዋጮ ሙሉ ለሙሉ በኢትዮጵያውያን ለኢትዮጵያውያን እየተቋቋመ ከዛ ደግሞ እኛ ኢትዮጵያውያን እድሮች ሰው ሞቶብህ ሀዘን ላይ ሆነ ቤተሰብ ተቸግሮ ሀዘንን የማረጋጋት የስነ አእምሮ ህክምና ትሮማ የሚሉት ፈረንጆች ከችግር በኋላ የሚመጣም ከችግር ጋር ተያይዞ እሱን በማከም ቀብር በማስፈጸም ሰውን በማረጋጋት ወረርሽኝ ቢመጣ ጦርነት ቢመጣ ሌሎች ችግሮች ቢመጡ እድሮቹ ናቸው ገፈቱን ዋጥ አድርገው የሚሄዱት እና የእድር ባህል መቆም የለበትም።
ብለን ነው። ችግሮች አሉ። በርካታ ወንድሞች እስካሁን ድረስ በበጎ ፈቃደኝነት ቦርድ ሆነው አመራር ሆነው እያገለገሉ ይገኛሉ። ሁለተኛው ጀነሬሽን ነን እኛ ከመስ። ስለዚህ እኛ ደግሞ አሁን እያስቀጣልን እንገኛለን። ግን ችግሮች ያው ይሰካከላሉ። ለምሳሌ እኛ ህንፃው ትልቁን ህንፃ ሌሎችም ሀብቱን ሙሉ ለሶሳይቲ ሰጥተናል። ግን ታክስ እንከፍላለን፣ ቫት እንከፍላለን፣ ፕሮፊት ታክስ እንከፍላለን። ሙሉ ለሙሉ ህንፃው አፓርትማ ቤቶች አሉ የሚከራዩትንም ጨምሮ ወደፊት የከተማ አስተዳደሩም ወይም ሌሎችም አይተውት ሌሎችም እድሮች ልማት ላይ ህብረተሰብን መርዳት ላይ የሚሰማሩት ልክ እንደ ኤንጂኦቹ የታክስ ፎይታ ይኖራቸዋል ብለን እናሳ። ኤንጂኦ ስትሆን በጎ ፈንድ ስታመጣ ግብር የለብህም፣ ቀረጥ የለብህም። ከውጭም ዲዩቲ ፍሪ መኪናም ምንም። እኛ ሶስት መኪኖች አሉ። ሙሉውን በታክስ ከፍለን የገዛ ነው። ካሉን ከምናገኛቸው ታክስ እንከፍላለን። ከዚህ በዘለለ በቅርቡ 6833 የሚል አጭር መልእክት አንድ ብር ብቻ የምትሰበሰብባት የ6833 በአጭር መልእክት እርዳታ የማሰባሰብ ቁጥር አድርገን እንቅስቃሴዎች ጀምረናል። የተሻለ በመላው ኢትዮጵያ የተሻሉ ስራዎችን ኢትዮጵያዊነትን ባለቀቀ መረዳዳትን ባለቀቀ መንገድ እንፈጽማለን ብለን እንላለን። የኛ የቢላል ሀበሺ ሞቶ ነው ወደ ደግነት። ስለዚህ ብዙ ሰው መጥቶ እንዲጎበኝ እንዲያይ በተግባር ልክ መካኒሳ ከሳደርስ ከቫቲካን ኤምባሲ ዝቅ እንዳልክ ቢላሉል ሀበሺ የሚል ህንፃ አለ። ህንፃው ላይ ሙሉ ህንፃው ለዚህ ግልጋሎት የተሰጠ ነው። ህንፃው ላይ ሁሉም አገልግሎቶች በአንድ ላይ ይገኛሉ። ለኢትዮጵያ በጎ ገጽታ ግንባታ ብዙ ጥሩ ነገር አድርገናል። ለምሳሌ ዓለም ላይ በጣም ታዋቂ 7 ስታር መጋዚን መጽሔት የዛሬ 2 ወር እትሙ ላይ አዲስ አበባ ስትሄዱ መጎብኘት ካለባችሁ ትልልቅ ቦታዎች አንዱ ብሎ ቢላሉል ሀበሺ ሙዚየምን ራሳቸው ጽፈውታል። በቅርቡ በተካሄደው አዲስ አበባ ላይ በአዲስ አበባ ሀገር አቀፍ የባህል ኤክስፖ እና የባህል ተቋማት አውደ ርዕይ ላይ አንደኛው ወጥተናል። እና በአጭር ጊዜ ቢሆንም ሙዚየሙ ከተቋቋመ ዱባይ ኤክስፖ ላይ ትልቁ ይሄ የዓለም አገራት በኮቪድ ምክንያት ለጊዜው የቆመው እሱ ላይ እንድንሄድ ተመርጠናል። የተለያዩ በጎ ነገሮች አሉ። በርካታ ዘመን ያስቆጠሩ የኢትዮጵያውያን ሙስሊሞችን ታሪክ የሚያሳዩ ግን ቅርስነታቸው የኢትዮጵያውያን የሆኑ የተለያዩ በተለይ የጽሁፍ ጥንታዊ የጽሁፍ ሀብቶች የኢትዮጵያውያን የሆኑት ሙስሊሞች የሆኑት ብዙ ቅርሶች አሉ። ብትመጣ በደንብ ደስ ብሏችሁ ሁላችሁም ታዩታላችሁ፣ ትጎበኙታላችሁ። ይኸው ነው እንግዲህ ባይዘወይ የእኔ ፕሮግራም እቅዱ እንግዲህ የደፈጠረ ፕሮግራም ላይ የባህል ፕሮግራም ልዩ እንግዲህ የምትሆነው አንተ ነህ። በዚያ አጋጣሚ ለተመልካቾቻችን መጋበዝ የምናገር እፈልጋለሁ። ያኔ ቀረጻው የሚካሄደውም ከቢላሉል ሀበሺ ሙዚየም ውስጥ እንደሚሆን ባለፈው መስክ ነገር የነበረ አይደለም አሜ? እዚህ አሁንም በድጋሚ ነገር ውስጥ ነው። ለዛ ራስ ተዘጋጅልኛለህ፣ እኔም በደስታ ነው የምጎበኘው። በደንብም እንሰራለን። ሌላው እንግዲህ ማሜ እስኪ አንዳንድ ነገሮች ግልጽ ብናደርግ ደስ ይለኛል ማሜ። ብዙ ነገሮቻችን ታውቃለች፣ ፍንፍን ስላሉ ማህበራዊ ነገሮቻችን ወደ ፖለቲካ ሲሄዱ ይሸፋፈኑና መጨረሻ ላይ የማይነገር ነገር ከሰው ፊት ማታደርገው ተደብቀህ ታደርገዋለህ። ስለዚህ ሀሜትን የምጠለውም በግልጽ ስለማይነገር ነው። ስለዚህ አንድ ጥያቄ ስደግ ማሜ፣ ብዙ ጊዜ በእኛ ሀገር አንዳንድ ጎሲፖች አሉ፣ ሃይማኖታዊ ጎሲፖች አሉ፣ አገራዊ ጎሲፖች አሉ ምናምና፣ እነዚህን ሀሜቶችና ሹክሹክታዎች ለመጥራት ብዬ ነው። ባለፈውም ኡስታዝ አቡበከር ጠይቄው ነበር ይህን ጥያቄ። ብዙ ሰው የሙስሊሞች መደራጀት በስጋት ያየዋል። ግጥም ያቃል ነገር ምክንያቱ ምንድን ነው? እስኪስም ያው እንትን እኮ ነው፣ ውሸት ሲደጋገም እውነት ይመስላል፣ ይሆናል ሳይሆን እውነት ይመስላል። እና ኢትዮጵያ ውስጥ ወይም ዓለም ላይ እስልምና በማይሆን መልኩ ተገልጿል። በማይሆን ሃይማኖቱ ሌላ ነው፣ እየተገለጸ ያለበት መንገድ ሌላ ነው።
እስልምና ኢትዮጵያ ውስጥ በነሰት እስልምና ኢትዮጵያ ውስጥ ገዳይ እምነት አይደለም። እስልምና ኢትዮጵያ ውስጥ ችግር ፈጣሪ እምነት አይደለም። ከዛ ደግሞ ኢትዮጵያውያን ሙስሊሞች የታሪኮች ሲነገሩ የተነገሩበት መንገድ መስተካከሎች ይፈልጋሉ። ጋሪዮሽ ህይወታችንን የጋራ ህይወታችንን የሚነዱ ትርክቶች ይገነግናሉ አንዳንድ ጊዜ እንዳስፈላጊነቱ። ስለዚህ በኢትዮጵያ ሁለንተናዊ እንቅስቃሴዎች ሙስሊሞች ነበሩ አሉ ይኖራሉ፣ ክርስቲያኖች ነበሩ አሉ ይኖራሉ። ለምን እንቅስቃሴዎቹ አንተ ሙስሊም ካልሆንክ አትገባባቸውም፣ አንተ ክርስቲያን ካልሆንክ አትገባባቸውም የሚባሉ እንቅስቃሴዎች እስካልሆኑ ጊዜ ድረስ በተለያዩ ጊዜያት በነበሩ ችግሮች፣ ግጭቶች፣ አለመግባባቶች የኢትዮጵያን ሙስሊሞች ከግፉሃኑ ጋር ሆኖ ያውቃሉ፣ ተገፍተው ያውቃሉ። ትርክቶቹ መጽሐፎች፣ የታሪክ ንግርቶች፣ የታሪክ ሰነዶች አንዳንዶቹ ችግሮቹን አጋነዋቸዋል። በትክክል ያልተጻፉ በትክክል ያልተገለጹ እውነታዎች አሉ። ለምሳሌ ኢማም አህመድ ወይም በተለምዶ ክራይም የምንለው ለአንተ ወራሪ ነው፣ ለእኔ ጀግና ነው። ይህንን ቁጭ ብለን ጠረጴዛ ላይ ካላጠራ ምንም ከአንተ ጋር ስጋዊም ቅዝ ሃይማኖታዊም ቀጠናዊም አገራዊም ዝምድና የሌለው አሌክሳንደር ዘግሬትን ጀግና ብለህ ለምንድን ነው ኢማም አህመድን ጀግና ማለት የሚተናነቀ? ይህን ይቅርታ፣ ግለሰባዊ አይደለም። ይህንን እስካላጠራን ድሬስ ምናምን ሚያቶቪች ብላቶቪች የሚባል የሩሲያ ጀግና ጀግና ነው ብለህ በትምህርት ቤት በግድ በእንትን ተጽፎልህ ተምረህ ወገንህ የሆነ ሰው ጀግንነቱን እስከተናነቀ ጊዜ ድረስ ልክ አይደለም። ይህንን ማጥራት አለብን። በምሁራዊ ውይይትና ሙግት ክርክር አይደለም። ክርክር ከሆነ ረቺና ርቱ እና ለመርታትና ለመረታታት ሳይሆን ለመፍትሄ፣ ነገሩን ለማቅናት፣ ነገሩን ለማስተካከል ከአንተም ሳይድ ከዚህኛውም ሳይድ እኔ መሐመድ ካሳ በኢትዮጵያዊነቴ ላይ ሰጪም ከልካይም የለም። ምንም ከኢትዮጵያዊነቴ ሊያጎልብኝ የሚያስብ አካል ያዝናናኛል። እንደውም የእሱን ኢትዮጵያዊነት እጠራጠራለሁ። ለምን? የሰውን ማንነት በጣም የሚፈለፍል የሆነ ችግር ቢኖርበት ነውና። በራሱ የሚኮራ ሰው እኮ የሌላን ማንነት ጋር ምን ይወስደዋል? ለእንትን ቢወስድ መማሜ፣ ለምን ስለ ብዙ ጊዜ ኢትዮጵያዊዎች መሰለ ማሜ ፕሮቮክ ለማድረግ ለምንም አይደለም። ይገባል። ጠቅልማ ብዙ ጊዜ ኢትዮጵያ በቀጠና በዙሪያ ያሉ ሀገራትን አረብ ፍሌቨርድ እና አረቦች ናቸው። በተለይ በዚህ ምክንያት በእስራኤል ምክንያት ለምሳሌ የእስራኤል ጠላቷ ለእኔ ጠላቴ ነው፣ ቤተኛ መሆኔ ለእኔስ ምኑ ላይ ነው? ምን ተቃታቃ ማለት እና እስራኤልን ክርስቲያኑ የመውደድ አረቦችን ሙስሊሙ የመውደድ ባህሪ ያለ ብሶች እንዳለመታደል ሆኖ ሁለቱም ግለኛ ጥሩ አይደሉም ያሉን ሀገራት ናቸው። ሀገራቱ ብቻ ሳይሆን አይዲዮሎጂ አገር ለአንድ ሀገር መጥፎ ሀገር ጥሩ ሀገር የለም። የሀገራት መሪዎችና እሳቢያቸው አስተሳሰቦቹ አዎ። ግን ወደ ቅድሙ መተን ይህን ሳጠነክርልህ የአሁኑን ያንተን ሀሳብ ሰዎች ከመጀመሪያ ታሪክ ሲነገር ለምሳሌ ኢትዮጵያ ውስጥ እስልምና መጥቶ ይባላል። ሃይማኖቶቹ ክርስትና፣ እስልምና ሌላው መጥተዋል። ሰዎቹ ግን ነበሩ። የኔና ያንተ አንሲስተሮች፣ ቅድማያቶች፣ ቅማያቶች፣ ዘሮቻችን እዚሁ ኢትዮጵያ እንዳሉ እምነቱ መጣና የሚፈልጉትን ወሰደ። ስለዚህ የሚያስቀው እኮ እኔ ላይ የሚገጥመኝን አዝናኝ በአዝናኝ መልኩ ይሁት። አንተም ይኸው እኔ ወንድሞች ክርስቲያን ወንድሞ አለኝ እና ክርስቲያን ዘመዶች አሉ። ዘመዶቼ ጋር በአገር ጉዳይ እንከራከራል እንወያያል። ስበልጣቸው እንግዲህ አያታችን አንድ ነው እንዳትረሳ። በጣም አንዳንዴ በታሪክም በምናምን በጣም ከፍ ያለ ክርክር ስናደርግ ስረታቸው
እንደውም እናንተ ሙስሊሞች አበዛችሁት ወደ መጣችሁበት አረብ ሀገር እንመለሳችኋለን ይሉኛል። አዎ አንታችን አንድ ሆኖ ቤተሰባችን አንድ ሆኖ እኔ ሙስሊም ስለሆንኩኝ አረብ ያጎቴ ልጅ አክስቴ ልጅ ሙስሊም ስላልሆነ ኢትዮጵያዊ ይሆን? ይሄ መስተካከል ያለበት ትርክት ነው። እኔ እናንተ ነን ማስተካከል ያለብን። እኔና እናንተ ነን ማስተካከል ያለብን። ለምን ጥሩ አይደለም እየበረታ ሲሄድ እየታሰበ ሲሄድ ማለት ቀደም እንዳልነው ማንንም ፈልጎ የኢትዮጵያ ህዝብ እኮ በብዛት ኢትዮጵያ ውስጥ ሌላውን ሀገር ማላቀውን አላቀም። እምነት ግን ሁላችንም ሃይማኖታችንን የያዝነው አብዛኞቻችን ለአቅመ ማስተዋልና ለአቅመ መፈላሰፍና ለአቅመ መጠየቅ እስክንደርስ ድረስ እኮ የተመረጠልንን ሃይማኖት ነው ያዝነው። ከቤተሰቦቻችን የወሰድነውን እምነት ነው ያዝነው። ስለዚህ እኔ ቤተሰቦቼ ሙስሊም ነበሩ፣ ሙስሊም ሆንኩኝ። በዛው ቀጠልኩኝ። እስልምና ገባኝ። እስልምና ትክክለኛ እምነት ነው፣ የሚያስኬደኝ እምነት ነው አልኩኝ። አንተ ቤተሰቦቹ ክርስቲያን ነበሩ፣ በክርስትና ቀጠልክ። ለምንድን ነው እኔ የእኔ እስልምና ሳይገባኝ ያንተ ክርስትና ጋር ፍንጥጥ ብዬ ተፈናጥቼ ያንተን ክርስትና መተቸው? አንተ ለምንድን ነው ያንተ ክርስትና በወን በቅጡ ሳይገባ የእኔን እስልምና መትተቸው? ሁሉም የያዘ ውስጥ ይግባው። እስቲ በያዘው ሀቀኛ ይሁን። እስቲ በቅጡ በእስልምና መንገድ ተጉዘን እስልምና ለኢትዮጵያ ሕዝብ እናስተዋውቅ። በቅጡ በክርስትና መንገድ ተጓዝና እንጓዝና ክርስቲያን ነን የሚለው ሰው በክርስትና መንገድ ይሂድና በቅጡ የክርስትና ሕግጋትና ደንብ አክብሮ ይሂድ። የሌላውን መኮነንና ማዋረድና መተቸት ትቶ ስለዚህ ይሄ ነው። አይ የራስ በቅጡ ሳናቅ የራስን በቅጡ ሳንተገብር ተጠያቂም ስለምንሆን የራስን በቅጡ ባለመተግበር የሌላውን ግን ስትተች ተጠያቂነት ይቀንሳል። አንድ ይሄ ነው። ሁለተኛ ኢትዮጵያ ውስጥ በብዛት አናውቅም፣ አንተዋወቅ፣ በተለይ በሀገራዊ ጉዳይና በሃይማኖታዊ ጉዳይ። እስልምና ምንድን ነው? መሰረታዊ አስተምሮ ምንድን ነው? እስልምና የሚከለክላቸው የሚፈቅዳቸው ምንድን ናቸው? ሙስሊሞች እንዴት ነው የሚኖሩት? የሙስሊሞች ስነ ልቦና የአኗኗር ባህል ምን ይመስላል ብለን አይናችንን ግልጽ አድርገን ለሀቅ እንይ እስኪ። እውነት የኢትዮጵያ ሙስሊሞች ለዚች ሀገር ጠላት ናቸው? አጥፊ ናቸው? እስኪ ይኸው ግለጡ። ከጎናችሁ ያለውን አህመድ፣ መሐመድ፣ ሸምሱ ሱቅ፣ ሙስጠፋ ሱቅ፣ እናታችሁን፣ አክስቴያችሁን፣ እትዬ ፋጡማን፣ እትዬ ዙበይዳን አስካ እዩ እስኪ። ከዚህ አስተሳሰብ ጀርባ ያለው ሰው ከዚህ አስተሳሰብ ጀርባ እየተሰራ ያለውን ነገር ኮንኑ። እውነት ክርስቲያኖች እናቶቻችን በዙሪያችን ያሉትን እናቶችና ዘመዶቻችሁን እዩ እስኪ፣ አይናችሁን ግለጡ፣ አእምሯችንን ግልጽ ቅን አድርጉ። ማን ነው? ገብሬ ነው ጥፋተኛው? ማን ነው? ገብረ ሚካኤል ነው? ወልደ ሚካኤል ነው? ማለት ጥፋተኛዋ ሴት ማን ናት? ማርያማዊት ምን ብለን ያልናት ልጅ ናት? ስሟ ወይም ሃይማኖቷ ቤተሰቦቿ ይመረጡላት ወይም ከቤተሰቦቿ የወረሰችው ወይም ፈልጋ የሆነችው ሆና ይሄው ማሱ ይሄው አብዛኛው ህብረተሰብ ምን አጠፋ? አሁንስ በዚህ ሰዓት ሙስሊምና ክርስቲያን በጋራ በአንድነት አንድ ቤት ውስጥ አንድ ጎጆ ውስጥ አንድ ጥላ ውስጥ እየኖረ አይደለም ወይ? አሁንም አንዳንድ ቦታ ላይ በሚነሱ ልክ ያልሆኑ ጸቦች ክርስቲያኖች ሲጎዱ ሙስሊሞች ቤታቸው አስገብተው ደብቀው አስጠልለው እያዳኑ አይደለም ወይ? ለምንድን ነው ሁልጊዜ ስለ መንደር ተረተርና ቦሮቦር እየተወራ ስለ አባይ የማይወራው ስለ ጣና የማይወራው? ለምንድን ነው የመንደር ምንጮች የሚገኑት? ለምንድን ነው የበጎነት ነገሮች የማይነገሩት? ለምንድን ነው በሃይማኖቱ ወይም በማንነቱ ሰበብ ሊገደል የነበረ ሰውን ስላዳነው ሰው
በማንነት ከፍ ብሎ የማይወራው አብዛኛው እሱ ነውና ለም ትንሽ ትንሹ እኮ ሌላ ሀገር ለበጎነት ተብሎ እንትናን ከእንትን ያዳ ነው ከዚህ አይነት ሳቢ ያዳ ነው ተብሎ እኮ ይገናል አይደል? እኛ ሀገር ይሄው በእምነቷ ሰበብ ከሚደርስባት ችግር የታደጓት ወይዘሮ ፋጡማ በእምነቱ ችግር ሊደርስበት ከነበረው ነገር የታደጉት ጋሽ ገብሬ ተብሎ ሲነገር ሰምተታቃለ? በእምነቱ ሰበብ ሊገደል የነበረው ሰውዬ ተብሎ ግን ሊገደል ታስቦበታል ተብሎ ግን ስንት ዓመት ዜና ይሆናል? የራሱ አይነገርማ በቆነት ለምንድን ነው የማይነገረው? ስለዚህ ኢትዮጵያ ውስጥ ሙስሊም ምነት እንዲፈራ ተክተው የሰሩ ሰዎች አሉ። ግን እዚህ ጋር ግን ማሚ ደክመቱ የራሳቸው አይደለም ወይ? ለምሳሌ ዲያዝ ደክመ ማሚ እሺ፣ ያው አሜሪካ ዲሞክራሲን ታወራለች፣ ዲሞክራሲ አይደለችም። በኔ ሳቢ በኔ ፖለቲካ አንደርስታንዲንግ በአሜሪካ ውስጥ ነጭ ጥቁርን ሲገል ሰልፍ ዲፌንስ ይባላል። ጥቁር ነጭን ሲገል ደግሞ መርደር ነው ይባላል። ያው እንደምታውቀው ብዙ ጊዜ የተባለ ነገር ነውና ሙስሊም እና ነጭ ሌላ ሰው ሲገዳደሉ ሙስሊም ከገደለ ቴረር ነው ይባላል። ያንን ሲገደል ደግሞ ሌላ ስያሜ ይሰጣልና ብዙ ሳቢዎቻችን የሚመጡት ከአሜሪካ የመጣ ነገር ነው። አሸባሪ አሜሪካኖች አሸባሪ ተባለ። አሸባሪ ነሱ ጽዮን ያሳደገ ሙስሊም አሸባሪ ነው። በነዛ ሀገር ቪዛ ስንተመቶ ኤርፖርት ሲገባ ያንተ ስም ላይ የኔስም ይርጋበብ ያንተ ስም መሐመድ ካሳ ነው። ስለዚህ ያ መሐመድ እስካትደረጋለ ይርጋዝም ያልፋል። ይሄ ከአሜሪካ የመጣ ሀሳብ ነው። ግን ዓለም አቀፍ ራሱ በራሱ ይሄን ነገር ለማጥራት ተዘጋጅታችኋል? ጥረት አድርጋችኋል? ማሚ ይሄ በጣም ከባድ ነው። ዓለም አቀፉን አለ ሽኛ እንደ ሽኛ የኢትዮጵያ የጋራ ነው። በነገራችን ላይ እኔ ብቻ ስዘጋጅ አንተ ካላገዝከኝ ብሽሽቅ ነው የሚሆነው። አሁን እኮ ሀገሩን እያጠፋው ያለው ብሽሽቅና ፉክክር ነው። እኔ በብሽሽቅና በፉክክር አላምንም። እምነቴም አይፈቅድልኝም። እስልምና አይፈቅድም፣ ጭራሽ ነው የማይፈቅድም። ግን ታሪኮች በአግባቡ ሲነገሩ አንናደድ። ለምሳሌ እስኪ እንደው ገለጽ እናድርግና የእውነት እናውራ። ሀረርን የማቅናት ዘመቻ ይባላል አይደል? የሸዋ ሰራዊት ነው ሀረር የሄደው ማጆሪቲ። ሀረር አንድ ሺ ያኔ የሸዋ ሰራዊት ሲሄድ 920 ምናምን ዓመቷ ነው ከተመሰረተች። የዓለም የታሪክ ምሁራን የታሪክ ሰዎች ሀረርን ሊያዩዋት የሚጓጉላት ከተማ ናት። ንግድ ባከ ነበረች። ቀንታ አልቃለች ወዳጄ። ገባ? ፖለቲካን ወርዶች ኢምፖርታንት ናቸው። በወቅቱ ዘመቻውን ለማስተባበር ይሆናል። እውነቱን ስንነጋገር ግን ስለ ሀረር በጣም የተጻፈው ይሄ 90 ምናምን ዓመት 100 ዓመቱ ወደዚህ ያለው ታሪኳን ሀረር ከዛ በፊት 900 ምናምን ዓመት የሚገርም ታሪክ ነበራት። አየ ስለዚህ የታሪክ ሰዎቻችን፣ የትምህርት ሰዎቻችን፣ የሚዲያ ተቋማቶቻችን፣ የፊልም የሊትሬቸር ሰዎቻችን ራሱ የሙስሊሙ አካባቢ ታሪክን በጣም የዋህና ጨዋ ሲሆን በመፍራት በማክበር አይነኩት። ስለዚህ አይተዋወቅም። መስጊድ ውስጥ የተሰራ ፊልም ገጥሞ ያውቃል? 90% የኢትዮጵያ ፊልሞች ሆድ ሲብሳቸው ገጸ ባህሪ ቤት ነው የሚሄደው፣ ቤተክርስቲያን ሄዶ ይጸልያል። አሁን አንድ ፊልም ላይ አትናፍቅም መስጊድ ሄዶ ሲሰግድ ማየት? አንድ ፊልም ላይ ብዙ ጊዜ ሙስሊም ገጸ ባህሪያት ምንድን ነው የሚደረጉት? ጫት ቃሚና የሚል አሁን ይህን ሆን ብለው ነው ብለን አንደፍድፍ። እንደው ባለማወቅ ነው እንበል። እሺ ቀና ሆነን አስበው። አዎ በቃ ቀናው። ግን እንደዚህ አንዳንዴ ሙስሊም ደራሲ የሆነ ራሱ ለምዶበት ገጸ ባህሪውን ቤተክርስቲያን ይወስደዋል ሲጨንቀው። እንትን አየ አሁን ቤተክርስቲያን ሰው ሲጨንቀው አሄድም እያልኩ አይደለም። አሄድም የሚል ቃል አልወጣኝ። ይሄዳል፣ ግን ሁሉም ሰውም አይሄድም። የተወሰኑ ሰዎች ይሄዳሉ፣ ግን ሁሉም ሰው ይሄዳል ገጸ ባህሪው ክርስቲያን እስከሆነ ጊዜ ድረስ። ግን ባህሪዎቻችን ላይ ሁለት ወይ ሶስት ፊልም ነው ሙስሊም ገጸ ባህሪ ያለው። እንግዲህ በዚህ ሁሉ ፊልሞቻችን፣ በዚህ ሁሉ የመጽሐፍ ህትመቶቻችን፣ የድርሰት ታሪኮቻችን ካራክተር እኮ ከአሜሪካ ከአውሮፓ ከምናምን እኮ እናመጣለን። ግን እዚሁ
ከጎናችን ይርጋና መሐመድ ግን ታሪክ ሆኖ ተሰናስ ነው ተጎናግኖ አይመጡ በትዕዛዝ አይሰራም የጥበብ ስራ ለዘመቻ ካልሆነ ይጨ አይደል በፍላጎት በቀናነት በውዴታ በየሚሰራ ተግባር ነው ሁሉም ለክ ካፌ ውስጥ ያስገባዋል እስቲ ካፌ ውስጥ ስትገባኮ እንዴት ሁሉም ካፌ የአንድነት ተከታታይ ይጠቀማሉ አይ ፊልሞቻችን ድራማዎቻችን ተከታታይ ድራማዎቻችን ምናምን ይሄ ያሉን ነገሮች ሁሉ ይሄ ቀስ እያለ እንደው ድራስ ያ ብናስተካክል ይጠቅመናል ለዚህ አየ ቀስ እያለ ኢትዮጵያ አንዋር መስጊድና ራጉኤል ጋር ያለውን ድባብ ለመፍጠር 1000 አመት ወደፊት በነለፋ ላንፈጥረው እንችላለን አንዴ ከተበላሽ የተፈጠረውን ግን ለማፋፋት ግን አንድ ገጽ ወረቀት በቂ ነው አንድ ግጥም ሰማይ ያደርሷል እቲ ዘፈን ለምሳሌ እቲ ዘፈን በጣም ሸመንደፈር ወይም አንድ ቀላል ዜና አንድ ቀላል የአንድ ደቂቃ ማስታወቂያ አንድ ቀላል የ20 ደቂቃ ዶክመንተሪ ያፋፋዋል ያሉን ነገሮች ለማፋፋት እድሏል አጠፍተን ለመመለስ ግን ዋጋ ያስከፍለናል ያልነበር አይደለ የነበር ሲጠፋ ይመስላል ያልነበር አዎ ጭራሽ ነው ማይመስል በአንድ ክር ስጋ ከተን እንበላ ነበር ማነው በአንድ ማሰሮ ስጋ ከተና ክር ማረግና እንበላ ነበር ብለው ይላሉ ወገኖቻችን ግን ብፌዎቻችንን አይተታካል እንደው አርቲስቲካሉና ተመርካቾች ይሄንን አስቡና በየቤታችሁ በደንብ ተዝናኑ ትልልቅ ድግሶች ላይ አንዳንዴ እኔ ተጠርቼ የሚያዝናናኝ ነገር ልንገር ትጠራና የሙስሊምና የክርስቲያን የሚል ምግብ አለ ከዛ ይረሱታል አንድ 10 ሙስሊሞች ይጠሩና እንደው ፈጣሪ ይላለው ነው ሁሌ የሙስሊም ያሉኑ ወገን ዘመዶቻችን የደገሱት ድግስ ላይ የሙስሊም ቡፌ አታርገኝ ይላል እንዴት በቃ ትንሽ የዮነች ሶስ ቀይወት አንድ ነገር ምናምን ስታሳዝን ቡፌዋ ራሷ አንዳንዴ ረስተው ሁሉ ከዚህኛው ቀንሰው ቁጭ ያረጉል ሁሉ ይመስላል ወይም ሌላው እምነት ሙስሊሙም ክርስቲያኑን ሲጠራ የሌላው የተቃራኒው ቡፌ እንደዛ ይሆናል ይሄ በ ሆን ተብሎ የሚደረግ ነገር አይደለም ግን ይረሳል ሲረሳ አየ የነበር ሲጠፋ ይመስላል ያልነበር የሚለው ያን ጥንት ግን አባቶቻችን ወንድሜ አንድ ሙስሊም እኔ እኛ ዘመዶቻችን ጋር እኛ ቤት ሲመጡ ለብቻቸው ድስት ተለይቶ ይደገሰላቸዋል አንድ ሙስሊም ክርስቲያን ዘመዱን ሊጠይቅ ሲሄድ ፍየል ይታረድለታል በጊታር ለብቻው ነው ማወራ ስለዚህ ያልነበረ ታሪክ አይደለም እያወራን ያለነው ሆቴል ውስጥ ሙስሊም እና ሆቴሉ እንደውም አንዳንድ ያሆናው መጠየቅ ሁሉ ጀመሩ ሲጨንቃቸው ይብፈው የተለያየ በተለይ መኖሪያ ቤት ያስቃል ያዝናናል ማለት ልክ እንደዚህ ግን ሰዎች ግፉአን ግፉአን ነን ብለው የጭቆናው ታሪክ መብዛት የለበት ይሄንን ስል እኔ ሙስሊም ነኝ የኢትዮጵያ ሙስሊም ታሪክን መጻፍ አለብኝ ይርጋ ካልጻፈው ይርጋ ለምን አልጻፈውም ብዬ ይርጋ ላይ መቆጣቱም ደግሞ ልክ አይደለም ይርጋ ከፈለገ ይጻፈው ግን የኢትዮጵያን ታሪክ ሲጽፍ ግን እኔን ሙስሊሙን በሙስሊምነቴ ብቻ አይቀንሰኝ የሌለው አያስመስል እኔም በኢትዮጵያን ታሪክ ስጽፍ ይርጋን በክርስቲያንነቱ ብቻ አልቀንሰው ግን ሙስሊም የኢትዮጵያ ሙስሊሞች ታሪክ የሙስሊም አካባቢዎች ባህል የሙስሊም አካባቢዎች አናኗር የሙስሊም አካባቢዎች ሂደት ኡነታውን ልክ ቢላሉ ሀበሽ ቀደም ሙዚየም ውስጥ ሰዎች ሲመጡ ይሄ ሁሉ ታሪክ አለ 1000 አመት 500 አመት 600 አመት የቆዩ በእጅ የተጻፉ ቁርአኖች ኪታቦች ፍልስፍናዎች ተረኮች ለምሳሌ መንዙማ ኢትዮጵያዊ አስተሳሰብ ነው ኢትዮጵያዊ የሃይማኖት ማመስገኛ ውዳሴ ማቅረቢያ ዜማና ግጥም ነው አጀም የሚባል አጻጻፋለ አጀም ማለት ቃሉ አረብኛ ነው ብዙዎቹ የኢትዮጵያ ሙስሊም ምሁራን በአረብ ዓለም ላይ ሁሉ በአረብኛ ነው ሙስሊም ሃይማኖት የተጻፈው ስለዚህ በአረብኛ ማንበብና መጻፍ ይችላሉ አማርኛ ይናገራሉ
አማርኛ ደግሞ ማንበብና መጻፍ አይችልም። ኦኬ። ስለዚህ ቃላቱ አረብኛ ነው ስፔሊንጉ ነው መልእክቱ አማርኛ ነው ልክ ቴክስት በእንግሊዘኛ ደናነስ እንደም ፈረንጅ ሲያገኘው አይገባው ግን ፊደሉ እሱ ፊደሉ ግን እሱ ነው የኢትዮጵያ ብዙ ፍልስፍናዎች አስተሳሰቦች ፖለቲካዊ ማህበራዊ እንቅስቃሴዎች በዚህ አጀም በሚባለው አጻጻፍ ተጽፏል አረቦቹ ያገኙት አይገባቸውም ኢትዮጵያ ይጥሉታል ኢትዮጵያን ብናገኘው አይገባንም አረብኛ ካልቻለ ፊደሉ አረብኛ ስለሆነ ስለዚህ ልክ እንዲም እየጠፉ ያሉብን ወቃቶች አሉ። በጣም ብዙ ፍልስፍናዎች በጣም ብዙ አስተሳሰቦች በጣም ብዙ ጉዳዮቻችን አንዱ የኔ አይደለም ብሎ በማለት እስከ ቅርብ ጊዜ ድረስ በተለይ አውሮፓውያንና የሩቅ ምስራቅ አካባቢ ሰዎች እና የመካከለኛው ምስራቅ አገራት ነጋዴዎች ሰዎች በጣም ብዙ የኢትዮጵያ ሙስሊም ሊቃውንት የጻፏቸው የኪታቦች ትልልቅ የፍልስፍና በተለይ የባህላዊ ህክምና መጻሕፍት እንደ ቀልድ በጥቁር ገበያ ወጥቷል እየተቸበቸበ ነው እስከዚህ ሰዓት ድረስ ያገባ ብሔራዊ የሙስሊሞች ቅርስ አሰባሳቢ ብሔራዊ ሙዚየም በትል እንኳን የሙስሊሞች ቅርስ እንብዛም የለም እና ይሄ መስተካከል አለበት ይሄን በማድረጋችን ኢትዮጵያ የቢላል ሀገር ናት ተብሎ ዓለም ላይ 2.5 ቢሊዮን ሰው አዛን ሲል ስለ ኢትዮጵያ ቃል አምስት ጊዜ ለኢትዮጵያ በጎ እሳቤ ይኖራል ሂዱ በግዛት ውስጥ አንድም ሰው የማይበደልባቸው አንድም የማይበደልበት አንድም ሰው ተበደልኩ ብሎ የማይልበት ፍታዊ ንጉስ ታገኛላችሁ በዛ መሰላም ትኖራላችሁ ተብሎ የተላኩበት ሀበሻ ንጉሱ ነጃሺ ዓለም በፍታዊነቱ ያቀዋል የጀርመኗ መራሄ መንግስት አንጌላ ሜርከል የሶሪያ ስደተኞችን ስትቀበል እኔ እንደ ኢትዮጵያዊ ነጃሺ እንደ ኢትዮጵያዊ ንጉስ መሆን ነው የምፈልገው ብላ ስደተኞችን ተቀብላ አስተናገዳ የበወቅቱ እንደዛሬ የሰባይ መብት ባልተከበረበት ንጉስን ከተራሰው የንጉስ ዲፕሎማት ልኡኩ ውጭ ጉዳይ ሚኒስቴር በሚባል ደረጃ የመጡት ልኡኮች ከተራ ስደተኞች ጋር አደራድሮ ለስደተኞቹ እውነትን የፈረደው የኢትዮጵያ ትልቁ ንጉስ ዓለም ላይ በሚያስገርም ሁኔታ ሙስና ነው ጉቦን የተጸየፈው የኢትዮጵያ ንጉስ UNHCR UNHCR ቢባሉ ተቋማት ሳይቋቋሙ የስደተኞችን መብት ያከበረው ንጉስ በስሙ ምንም አይነት መታሰቢያ የለም አንድ ቲያትር ነው የተሰራለት ንጉስ አርማህን ነው መልካሙ መልካሙ ዘሩን በጣም እናመሰግናለን እና አዘጋጁንም ጌትነት የሚሆን ተዋናዮቹ ግን ምንም ቢላልን የሚመለከት ምንም አይነት ሲኒማ ቲያትር አንድ ልጅ ቲያትር ጽፎ ገርሞኝ በቅርብ አይቻለሁ መጽሐፎች ምንም ነገር እንግዲያስ ቢላል ግብጻዊ ቢሆን ቢላል አሜሪካዊ ቢሆን ቢላል እስራኤላዊ ቢሆን ዓለም ከቢላል ውጪ አያውቅም ነበር ብራንድ ይሄ አሁን ያለኝ ባህሪ እንደዚህ እንዲሆን ያደረገችው ከናቴ ቀጥላ ምትክ እናቴ ኡሙአይመን በረካናት ብለው ያሏት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኢትዮጵያዊ ናት የነብዩ መሐመድ አሳዳጊ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኢትዮጵያን የሞወዳት ለሶስት ነገሮች ስል የሉቅማንን ሀገር ናት የቢላል ሀገር ናት የነጃሺ ሀገር ናት ብለውላታል ሉቅማንን ሐኪም ማለት በኢትዮጵያ በዓለም የሙስሊም ታሪክ የንጉስ ዳዊት ዘመን ላይ ነበረ ትልቁ ፈላስፋና ትልቁ ነብይ ምን ነው ኢትዮጵያዊ በሞደርኑ ፍልስፍና ማነው ታሪክ ኤዞፕ የሚሉት በእስልምና ታሪክ ኢትዮጵያዊ ነው ሉቅማንን ሐኪም ይባላል የአረቡ ዓለም ሁሉ ኢትዮጵያዊ እንደሆነ ያምናል ወይም የእስልምና ታሪክ ላይ ጥናት ያደረገ ምንም አይነት ነገር መታሰቢያ አላደረገ እንደ ቱሪዝም ከእስራኤል ለምንድን ነው ማን ማረው? ቅድም እስራኤል ስትል ነበር። እስራኤሎች በኢየሱስ አያምኑ።
በዚህ ሰዓት ኢየሱስን ቢያገኙት መልሰው ይሰቅሉታል። ከእምነታቸው አቋም አንፃር ማለት ነው። ግንስ ኢየሱስ የሄደባትን እያንዳንዷን መንገድ መንደር የተጠመቀባትን ወንዝ የሁሉን ነገር ወልውለው አጥድተው የማያምኑበትን ነገር ለዓለም ገበያ አቀረበው እየሸጡ ነው። ስለዚህ የኢትዮጵያ ቱሪዝም ሞቶዎች ላይ የኢትዮጵያ ቱሪዝም አስተሳሰቦች ላይ ቢላን ከኢትዮጵያ ሌሎች ብራንዶች ጋር ቢቀመጥ ምንድነው ጉዳቱ? ጥቅሙን ምንም አልጠይቅህም። ቢሊየን ትሪሊየን ብር የእውነት አስተሳሰብ የእውነት የኢትዮጵያን ስያሜ ከፍ ማድረግ ነው። እንደውም አንዳንድ ሀገራት እንደ ሱዳንና እንደ ኤርትራ ያሉ ሀገራት ቢላንም ነጃሺም ኢትዮጵያዊ አይደሉም ብለው ክርክርም ሙግትም ገጥመው ቱርክ ወይ ሌላ ሀገር አይ ኢትዮጵያዊ ነው እያለ ይከራከርለታል። ልክ ጤፍን እንደወሰዱት ማለት ነው። እንደወሰዱት ለምን የእነሱ ቢሆኑ ኖሮ የሆነ ነገር ያደርጉ ነበረ። ልክ የመኖች ኩንሼማ ቢልኪሳ የእኛ ናት እንደሚሉት አስረጅ ኩንሼማ መኖሯን እስልምናም ያምናል። በእስልምና ታሪክም ስላለች ማለት ነው። ግን ስንጠቃልለው እኛ ኢትዮጵያውያን ካለን ላይ የቀነስን ከዝምድናችን ላይ ከጉርብትናችን ላይ ከመስተዋድዳችን ላይ ከራሳችን ከአንድ ማንነታችን ላይ ከዚህ ከአምስቱ ጣታችን ላይ አንዱን እየቀነስን ሁለቱን እየቀነስን እስከ መቼ ነው ልንሄድ የምንችለው? በዙሪያችን ያለው ፖለቲካ መቼ ነው የሚገባል? በዙሪያችን ያለው እሳቤ መቼ ነው ለመፍረክረክ? አሁን በተለይ ከቅርብ ጊዜ ወዲህ ግብጽ እኮ ኦርቶዶክስም ሙስሊምም ያለባት ሀገር ናት። የኢትዮጵያ ሙስሊሞች ቁጥር ሲደመር የብዙ የዓለም አገራትን ቁጥር ይበልጣል። ስለዚህ እኛ እስልምናን ከውጪ በቶልን የምንማር ህዝቦች አይደለም። ከጥንት ጀምሮ እስካሁን ድረስ በእስልምና በየትኛውም የዓለም የኢስላማዊ ወይም የሃይማኖታዊ ጉባኤ ቆመው በትልቅ ልዕልና ማስተማር የሚችሉ ኢትዮጵያውያን ዑለማዎች፣ አሊሞች፣ ሊቃውንት አሉን ነበሩ። ያ እኛ ሊቅ በሊቅነታቸው በእውቀታቸው የኔ ናቸው ብለህመን ለምን የዌስተርን የምዕራባውያን ፕሮፌሰር ሲሆን የኔ ነው እያልክ አይደለም? በክርስትና ሊቅነታቸው ክርስትናቸው አይመለከተኝም፣ ሊቅነታቸው ግን ይመለከተኛል ብዬ ልመን? ሊቅ ናቸው፣ የክርስትና እውቀታቸው ከፍ ያለ ነው ልበል? መስቀል አልሳለም። መተሸኹ ጋር አትስገድ፣ እኔንም ማተባርክ አትበለኝ፣ እኔ ደግሞ ማተብህን በጥሳ ልበል? አንገዳደድ፣ አታስገድደኝ፣ አላስገድድ። ግን ፍቅራችን፣ ሰውነታችን፣ ጓደኝነታችን፣ አብሮነታችን እንዲቀጥል የኔን ማንነት የኔን ያለኝን ነገር ግን የለህም ማለት ነው። ማሚ ወርል በነገር ይሄኛው ጥያቄ የተነሳበት ወጪ ሞቲቭ ለኔ ገብቷል። እኔ ሞቲቭ ገብቷል። እኔም ብድም ብትሰብረራ አንዴ እጅ እንዲጫንኩኝ አንዴ ብያቁ ብድም የሰማሁም ብድም ምን ነገር ያለበት ታሪክ ስለ ነገር ከና ውስጥ ስራ ሳይይህ ነው እና በጣም አመሰግናለሁ። በዚህ አጋጣሚ ጥያቄያችን ተቀርሎ ማሚ እንግዲህ ኢትዮጵያዊነትን ከተለያየ አንጻር ያያይ ነው የመጣ ነው ማሚ። እስኪ እንግዲህ አሁን እንግዲህ ልቅሶ በሶብናል ብዙ ነገር ወቸም የምናየው ነገር ነው። የምናየው ነገር እንዳይቀጥል የነበረው እንዳይጠፋ መርጉ አግባቢ መፍትሄዎችን አጠራገ ነገርና እንሰራበት ማሚ። በኔ ወይ በኔ እይታ ባንተ እይታ ነው ወደ ማንነታችን እንመለስ። ቀናነታችን ይነገር፣ በጎነታችን ይነገር፣ የተደበቁት ችላ የተባሉት ታሪኮች ይነገሩ። አሁንም በጎነት አለ። አሁንም ኢትዮጵያ ከከተሞች የካፌና የሆቴል ጠረጴዛ የቁጥርና የሐዝ ትንተና ነፃ እንድትወጣ የበኩላችንን እናደርግ። በየትኛውም የኢትዮጵያ ክልል
ለአንድ ቀን ወጥቶ አገሪቷን አይቶት ማቀው ይሄን ያህል ህዝቡ እንዲሆኑ ይሄን ያህል እንዲሆኑ እያለ መረጃ ሲተነተን ሲውል እኛም ሰምተነው ቅቡላ እናርከው የሚያወራውን ነገር እንውጣ እንሂድ እንይ ህዝባችንን አብረነው እንደር እናሽተው እንንከው እንዳሰው ወደ ማንነታችንን እንመለስ የብሶት ከተሞች ይነበሩ ሰው ሲከፋ ሲከፋ ደሴ ቢሄድ ያልፍልኛል ሲከፋ ድሬዳዋ ቢሄድ ቀን ይወጣልኛል ሲከፋ ደምቢዶሎ ቢሄድ ነግጄ ይሄን ክፉ ቀን አልፈዋለሁ ሲከፋ ቀብሬ ዳህር ሄጄ ሰርቼ ነገሮችን አስተካክዬ እመጣለሁ በጣም ችግር ሲበረታብህ አይ ሰመራ ወይም አንዱ አዋሽ 40 አይ 7 ኪሎ ሄጄ ነገሮችን አስተካክዬ እመጣለሁ ነገሮች ምንም አልቃና ሲሉ አይ ቴፒ ሄጄ ቡና ለቅሜም ቢሆን የሚችላትን ስራ ሰርቼ ቢሆን እመለሳለሁ ነገሮች ድብር ብብር ሲሉ አይ አዋሳ ሄጄ አይ ይርጋለም ይርጋ ጨፌ ሄጄ ስራዎችን ሰርቼ እመጣለሁ አይ አሰላ ሄጄ ባሌ ሄጄ ነገሮችን አስተካክዬ እመጣለሁ ዘፈኖች ነበሩ እኮ በተለያየ ትንሄዴ ነው ማንጂ አንተን ተከትዬ እንደዚህ ልጅ በጉራግኛ አረማሞ ላሊላሊ አገዋሹ ማትፍራንኬት ሸዋሉ ጣድናሽ በቅኔ ማለት ሙሽሪት አገባረ እንትና አገባሽ ነበር ምንም ፍራንክ የለኝም ሸዋል ሂድ ትንሽ ከቀናኝ ሰርቼ መጥቼ አገባሻለሁ ግጥሞች እርግጠኝ አስብ መሄዴ ነው ማጂ አንተን ተከትዬ እንደናቴ ልጅ የተዘፈነው ሸዋ ነው ማጂየት ነው ያለው የሆነ ሺ ኪሎ ሜትር ስለዚህ ሰዎች የፈለጉበት ሆድ ሲብሳቸው ሆድ ሲከፋቸው እንዴ ድሮኛ ልጅ ሆነን እኮ የሚያስፈር ልጆች ደበር ሲላቸው ለጋሪ መጡና በባቡር ተንጠልጥለው ትሬዶ ይላሉ ወይም ትሬዶ መንገድ ላይ ያሉት ከተሞች ሂርና አዋሽ ሌሎቹ ከተሞች ላይ አዳማ ናዝሬት ጭሯ ሰበተፈሪ ሜሶን ሌሎቹ ጋር ወርደው ነግደው አንዳንዶቹ መንገድ ጠፍቷቸው ታካለ የሆነ ሌላ ሀገር ለሜሽ ሌላ ሀገር ወርደው እንደዚህም የከተማው ሀብታም ጉምቱ ዋና ሰው ሆነው ይከተላሉ ጥቂት ሰዎች ጥቂት አካላት ይሄንን ባህል የሌላ አስመስለውታል ይሄ ባህል የጠፋ አስመስለው አንጠፋም አሁንም ከሁሉም የኢትዮጵያ ክልሎች ወደማያቋቸው ቦታዎች ለስራ ቀን እንዲወጣላቸው ሆደ ብሶታቸውን ለማጥፋት ችግራቸውን ለማለፍ ነገሮችን ለማስተካከል በቃ ፈጣሪ ያለ የሀገሬ ህዝብ ጥሎ አይጥሎኝም ብለው እየተንቀሳቀሱ አሁንም ግን ስለነሱ ማንንም የሚያወራና የሚጨነቅ የሚያስብ የለም እነሱ ላይ ጉዳት እንዳይደርስ የሚሰራም የሚተጋም የለም ወደ ይሄንን እንሰብ ወደዚህ እንምጣ የከተሞች ኃላፊዎች የድሬዳዋ ከንቲባ የድሬዳዋ የጅጅጋ የጅግጅጋ ከንቲባ የሰመራ ከንቲባ የደምቢዶሎ ከንቲባ የአምቦ ከንቲባ የአሰላ ከንቲባ የባሌ ከንቲባ የጅማ ከንቲባ የቴፒ የሚዛን ከንቲባ የወላይታ ሶዶ ከተማ ከንቲባ የአርባ ምንጭ ከንቲባ የጂንካ ከንቲባ የጋምቤላ ከንቲባ የአዲግራት የአዲጉዶ ከንቲባ የአጣዬ የከሚሴ የባቲ ከንቲባ የአላማጣ ከንቲባ የቆቦ ከንቲባ የዋጃ ከንቲባ የባህር ዳር የማርቆስ
የሞጣ የደሴ የኮምቦልቻ የወልዲያ የመርሳ የየጅ ከንቲባዎች እዴ ኑ ብላችሁ ጥሩ እንጂ ምንድን ነው የምትሰሩት? ኑ ወደኛ ከተማ፣ ሰላምኛ ከተማ አለ። እስኪ በሰላም እንፎካከር። እኔ ከተማ ላይ በፍጹም ጸብ አይኖርም ከዚህ በኋላ። እኔ ከተማ ላይ በፍጹም መጣላት አይኖርም። እኔ ከተማ ኑና አብረን ሰርተን ለፍተን ተለውጠን እናንተም ተለውጣችሁ እኔንም ለውጣችሁ ሀገራችንን አሳድጉ፣ ሀገራችንን እናበልጽግ ብላችሁ ተጣሩ። ይሄ ነው መሆን ያለበት። ህዝባችሁን አሳምኑ፣ ህዝባችንን እናሳምን። ይህንን ማናደርግ ከሆነ ምንድን ነው መፍትሄው? ከማን ነው መፍትሄ የምንጠብቀው? እንዴ እኔ የምርጫ ቅስቀሳዎችን አያለሁ። የክልል ምክር ቤት ሊወዳደሩ ይህንን ሲሉ አልሰማም። ከተሞች አቃፊ ብቻ አይደሉም፣ አስተናጋጅም ናቸው። የመጣውን አቃፊ ብቻ አይደለም፣ እንዲመጣም ጠሪ ናቸው። ማናቀውን ምናምን በስም እንኳን የሚከብድ ሲኦል የሚባል ከተማ እየሄድን አይደል? ለመማር ለመኖር ማናቀው በህልምም በውልም ማለት ነው አይደል? ስለዚህ እባካችሁ እባካችሁ ሰው ሲመጣለት ደስ ብሎት በሩን ከፍቶ የሚያስተናግድ አብልቶ አጠጥቶ የሚሸኝ ማህበረሰብ አሁንም አለ። ከተሞች አካባቢ ያለን፣ ፖለቲካ ላይ ያለን፣ የእምነት ተቋማት ላይ ያለን፣ የፖለቲካ ፓርቲዎች ላይ ያለን ሰዎች እባካችሁ ይህች ሀገር ትቀጥላለች። ገጭ እንላለን፣ ትንሽ ዝቅ እንላለን፣ ተመልሰን መነሳታችን አይቀርም። በበጎ ስማችን እንዲነሳ፣ በቀና ስማችን እንዲነሳ፣ ነገ ልጆቻችን እንዳያፍሩብን፣ ነገ ታሪክ በመጥፎ እንዳይጽፈን የምንችለውን ነገር ሁሉ እናደርግ። እስኪ ዛሬ አሁን ሁሉም ነገር ይብቃ ብለን እንደ አዲስ እንጀምር። ምንድን ነው ይሄንን ለማድረግ የከበደን? ብዙ ነገር ነው፣ ግን እሱን ትተነው እንሞክር። አገራችን ትልቅ አገር ናት። አንዳንድ ጊዜ ምን እንል ነበር የዛሬ 2 ዓመት አካባቢ፣ በቃ ኢትዮጵያ ትቅደም፣ ህዝቦቿ ቀስ ብለው ይደርሳሉ ማለት የሆነ እና ኢትዮጵያ የሁላችንም ቤት እንድንሆን ሁላችንም በቀናነት ምናገለግላት ምንገለገልባት ሀገር እንድትሆን እባካችሁ። ይህች ሀገር ይህ ትልቅ ሀገር በታሪክ አጋጣሚ እኛ ጋር መጣ እኛ ጋር ደርሳለች፣ ወይም በታሪክ አጋጣሚ እኛ በዚህች ሀገር ጉዳዮች ላይ ተሳታፊ ሆነናል። ስለዚህ በእኛ ዘመን ከከፍታችን አንውረድ። ማምር ካሳ፣ በተለይ በጥርሻ ላይ የተናገርካችሁ ሁለት ነጥቦች በጣም ገዝተውኛል። በሆነነት በእኛ ዘመን አንውረድና መነሳታችን አይቀርም አንተዛዘብ፣ በጣም ጥሩ መልእክቶች ናቸው። ስለመጣህ ሰፋ ያለ ማብራሪያ ስለሰጠህን የሚገባንንም ደግሞ ስለ መልእክት ስላስተላለፍክ በየኛ ቴሌቪዥን ተመልካቾቻችን ስም በራሴና በባልደረቦች ስም አመሰግናለሁ። የተከበራችሁ ተመልካቾቻችን ይህን መሰለ ውይይት ከማህመር ካሳ ጋር አድርገናል። ውይይታችን በዚህ ተጠናቋል። ስለነበር ቆይታ ከልብ አመሰግናለሁ። በቀረጻው ኤፍሬም ታደቅና ዘነበ ተክለ ማርያም አብረው የነበሩ፣ ፕሮግራሙን እየመራው ህኔ ይርጋ በአብራችሁ ቆይቻለሁ። የኛ ቴሌቪዥንን ኢትዮሳት ለመመልከት እንዲሁ ሰብስክራይብ ማድረግ አብራችሁን ቆዩ። ሁሌም እንደምንለው የምንወዳት ሀገራችን በነጻነት በክብርና በሰላም ለዘላለም ትኑር።